ብዙ ወገኖቻችን እየተፈናቀሉ ነው ያሉት። ሁላችንም ያቀማችንን ብናደርግ የተሻለ ነው። ያው እኛም በመንግስት የተቻለንን ከደሞዛችን ላይ የተወሰነውን ለነሱ እንዲረዳ ያደረግን ነው። እንደ መንግስት ሰራተኛ የሚጠበቅብን ነገር ያደረግን ነው። ከደሞዛችንም ተቆራጭ ያደረግን ነው። ከዚህ በፊትም ደግሞ የተለያዩ ድጋፎችን በማድረግ በቁሳቁስም እንደዚህ በገንዘብም ያደረግን ነው የምንገኘው። በቀጣይም ደግሞ የሚጠበቅብንን ሁሉ ስራችንን ያከናውን ከጎናቸው ደጀን ለሆኑ መከላከያ ሰራዊታችን እንቆማለን። ዜጎች እርስ በርሳችን በመቻቻል አንዱ ከሌላው ጋር ከነ ወንድሜ ይሻላል በሚል በፍቅር በመተሳሰብ ተያይዘን ሰላማውን እያስጠበቅን ስራችንን በአግባቡ እየሰራን እንገኛለን። መከላከያ ሰራዊታችን እዛ አካባቢ ላይ እያደረገ ያለው ተጋድሎ የሁላችንም ሕልውና መሰረት ያደረገ ስለሆነ እኛም እንደ መንግስት ሰራተኛ ማድረግ የሚገባን ነገር እያደረግን ነው። ከወር ደሞዛችን ከመስጠት ጀምሮ በርካታ የሆኑ ስራዎችን እንሰራለን። በአካባቢያችን እርዳታን በማሰባሰብ ትልቅ አስተዋጽኦ አድርገናል። በግልም አድርጌያለሁ። እንደገናም ደግሞ አሁን እነዚህን ተፈናቃዮች ለመርዳት በተቻለ መልኩ ጥረት እያደረግን ነው። እንደ ሀገር በወረደው እንትን ለመከላከያ ያለን ድጋፍ እያደረግን ነው። አሁን ደግሞ ድጋፋችንን አጠናክተን እንቀጥላለን። አገር ከሌለች ዋጋ የለውም። አይተናል እኮ እዚህ ሚድል ኢስት ላይ ያሉ ሀገራት እኮ ፈራርሰው ያ ሀብት ያ ነዳጅ ያ ፎቅ ህንፃ ከንቱ ሆኖ እዚህ በሀገራችን ሲንከራተቱ እናገኛቸዋለን። ሶ አገርን መጠበቅ ከሀገር ጋር ከወንጎን ጋር መኖር ትልቅ ፋይዳ እንዳለው ሰው መገንዘብ አለበት። ሁሉም ሰው የራሱን ድርሻ ቢወጣ የተሻለ ነገር ይኖራል ብዬ አስባለሁ። ማለት እኔ አሁን ያለኝን የስራ ድርሻ በአግባቡ ብሰራ፣ ሌላውም እንደዛው በአግባቡ ቢሰራ ሀገራችን የተሻለ ነገር ላይ ትሆናለች ብዬ አስባለሁ። እንደ መንግስት ሰራተኛም ደግሞ ስራችን ላይ በተገቢ መልኩ ስራችንን እያከናወንን ስራችን ላይ ተገቢ የሆነውን ነገር እያደረግን በቀጣይ የሚሰሩ ስራዎችን በጋራ ሆነን ሰላማችን ሙሉ እስከሚሆን ድረስ እስከሚረጋገጥ ድረስ በጋራ አብረን መስራት አለብን የሚል ሀሳብ አለኝ። ሁሉም በአቅሙ ያለውን ነገር ማድረግ አለበት ብዬ ነው የማስበው። ይሄ ሀገራዊ ሁነቴ ነው። ለአንድ ሰው ወይም ለመንግስት ብቻ የሚተው አይደለም። በሀብት በገንዘብ ሊሆን ይችላል፣ በእውቀት በጉልበት ሊሆን ይችላል፣ እዛው ቦታው ድረስ በመሄድ ሊሆን ይችላል። እንደዚሁም በሚሰራው ስራ ላይ ደግሞ በታማኝነት ሆኖ በማገልገል መንግስትን ከጎን ሆኖ መደገፍ አለበት ብዬ ነው የማስበው።